የዲደብሊው ዜና ጤና ይስጥልኝ አድማጮች። በቅድሚያ አርዕስተ ዜናው ነው። የኢትዮጵያ መንግስት ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች ሰሞኑን በኦሮሚያ ክልል ሆሮ ጉሩ ወለጋ በንጹሃን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽመዋል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። ኡጋንዳ ውስጥ በኢቦላ በሽታ የሞቱ ሰዎች ቁጥር ወደ 11 ከፍ አለ። በአሁኑ ሰዓት ሌሎች 11 ሰዎች በተዋሲው የተያዙ ሲሆን ከተያዙ ጋር ግንኙነት የነበራቸው 58 ሰዎች ክትትል እየተደረገላቸው ይገኛል። የሩሲያው ፕሬዝዳንት ቭላድሚር ፑቲን ለዩክሬኑ ጦርነት በተደረገው ክተት የማይሳተፉ የሩሲያ ተጠባባቂ ኃይሎች ወይም ወታደሮችን እስከ 10 ዓመት እስራት የሚቀጣ ህግ ዛሬ ፈረሙ። ነገ በሚካሄደው የበርሊን ማራቶን ኬንያዊው አትሌት ኪፕቾጌ ከዚህ ቀደም በርሊን ላይ ያስመዘገበውን ይፋዊ የዓለም ክብረ ወሰን እንደሚያሻሽል ተናገረ። ዜናው በዝርዝር። መንግስት ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች ሰሞኑን በኦሮሚያ ክልል ሆሮ ጉሩ ወለጋ ጥቃት መፈጸማቸውን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ የሸኔ ቡድን በሆሮ ጉሩ ወለጋ በንጹሃን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ብሏል። መግለጫው በጥቃቱ ስለተገደሉና ስለቆሰሉ ሰዎች ብዛት ባይገልጽም ለዶቼ ቬለ ከኪረሙ ወረዳ ትናንት አርብ አስተያየታቸውን የሰጡ የዓይን እማኞች የሟቾች ቁጥር 15 መድረሱን ተናግረው ነበር። ሸኔ ይህንን ግድያ በንጹሃን ላይ የፈጸመው በሁለት ምክንያት ነው ያለው መንግስት፣ በምክንያትነት ያቀረበው በትናንትናው ዕለት ተደምስሷል ያላቸው የአካባቢው የሸኔ አዛዥ ጃል ኦርጂንና ተከታዮቹን ደም ለመበቀልና ሁለተኛው ደግሞ የመስቀልና የኢሬቻን በዓል ከወዲሁ ለማወክ ነው ብሏል። መግለጫው አክሎም በአካባቢው የሚገኙ የተለያዩ የህብረተሰቡ ክፍሎች ከጸጥታ አካላት ጋር ተቀናኝተው አካባቢውን ከአሸባብ ሸኔ በማስዳት ላይ ይገኛሉ ሲል መግለጫው አመልክቷል። በኦሮሚያ ክልል ሆሮ ጉሩ ወለጋ ዞን ከዚህ ቀደምም በተደጋጋሚ በአሸባሪ ቡድኑ ጥቃት የተፈጸመ ሲሆን አሙር ወረዳ አገምሳ ከተማ ነሐሴ 24 ቀን 2014 ዓ.ም በተፈጸመ የጅምላ ግድያ ብቻ ቢያንስ የ55 ንጹሃን ዜጎች ህይወት መቀጠፉና 15000 ሰዎች መፈናቀላቸው መዘገቡ አይዘነጋም። ኡጋንዳ ውስጥ በኢቦላ በሽታ የሞቱ ሰዎች ቁጥር ወደ 11 ከፍ አለ። የሀገሪቱ የጤና ሚኒስቴር እንደገለጸው በአሁኑ ሰዓት ሌሎች 11 ሰዎች በበሽታው የተያዙ ሲሆን ከታማሚዎቹ ጋር ግንኙነት የነበራቸው 58 ሰዎች ክትትል እየተደረገላቸው ይገኛል። ማክሰኞ ዕለት በበሽታው አንድ ሰው ብቻ እንደሞተ የተገለጸ ሲሆን ሚኒስቴሩ ትናንት እንዳስታወቀው ከዚያን ቀን በኋላ የሟቾች ቁጥር በፍጥነት ጨምሯል። በሽታው የተከሰተው ወደ መዲና ካምፓላ በሚወስደው መንገድ ላይ በመተከኛው የሙቤንዴ ወረዳ ሲሆን በፍጥነት ወደ ወረርሽኝ ሊቀየር የሚችለውን በሽታ ምን እንደቀሰቀሰው አልተረጋገጠም። ኡጋንዳ ውስጥ ከዚህ ቀደምም በሽታው በተደጋጋሚ የተቀሰቀሰ ሲሆን ከባድ የሚባለው በሀገሪቱ ሰሜናዊ ክፍል እንደ ጎርጎሪዮስ አቆጣጠር በ2000 ዓመተ ምህረት ከ200 በላይ ሰዎች የሞቱበትና ሌሎች በመቶዎች የሚቆጠሩ ሰዎች በበሽታው የተያዙበት ነው። በኢቦላ በሽታ ብዙውን ጊዜ ከፍተኛ ትኩሳትና የውስጥ ደም መፍሰስ ያስከትላል። በሽታው የሚተላለፈው በተዋሲው ከተያዘ ሰው ሰውነት በሚወጣ ፈሳሽ ሲሆን እንደ የዓለም የጤና ድርጅት በተዋሲው የተያዘ ሰው የመሞት እድሉ በአንዳንድ ቦታዎች ላይ እንደተስተዋለው 90% ሊደርስ ይችላል። የጀርመን መራሄ መንግስት ኦላፍ ሾልስ ዛሬ ሳውዲ አረቢያ ገቡ። በሁለት ቀናት 3 የባህረ ሰላጤ ሀገራትን የሚጎበኙት ሾልስ የጉዞአቸው ዓላማ ጀርመን ለገጠማት የጋዝ አቅርቦት ቀውስ በሶስቱም ሀገራት መፍትሄ ፍለጋ እንደሆነ የጀርመን ዜና ምንጭ ዲፒ ዘግቧል። ሾልስ በሳውዲ አረቢያ ቆይታቸው ከአልጋ ወራሽ ልዑል መሐመድ ቢን ሳልማን ጋር በተናጠል ተገናኝተው እንደሚወያዩ ተገልጿል። የዩናይትድ ስቴትስ የስለላ ድርጅት እንደ ጎርጎሪዮስ አቆጣጠር በ2018 ዓ.ም ለተገደለው ጋዜጠኛ ጀማል ካሾጊ ሞት አልጋውራሹን ተጠያቂ ያደርጋል። ይሁንና አልጋውራሹ ይህንን ያስተባብላሉ። ሾልስ ከአልጋውራሹ ጋር በተናጠል ከተወያዩ በኋላ ለጋዜጠኞች በሰጡት መግለጫ በሲቪልና ሰብአዊ መብት ጉዳዮች ላይ ተወያይተናል፣ መወያየት የነበረብንና ሳይነሳ የቀረ ምንም ነገር የለም ብሏል።
ሾልስ ከሳውዲ አረቢያ በመቀጠል ነገ እሁድ የተባበሩት አረብ ኤሚሬቶችና ኳታርን እንደሚጎበኙ ይጠበቃል። ከከፍተኛ የኢኮኖሚና የንግድ ልዑካን ጋር እነዚህን ሶስት ሀገራት የሚጎበኙት የጀርመን መራሄ መንግስት ከአረብ ኤሚሬቶች ጋር ፈሳሽ የተፈጥሮ ጋዝ ወይም ኤልኤንጂ አቅርቦትን በተመለከተ ውል ይፈራረማሉ ተብሎ ይጠበቃል። ሩሲያ ኖርድ ስትሪም አንድ የሚባለውንና ወደ ጀርመን ጋዝ የሚያስተላልፈውን ዋና ቧንቧ ላልተወሰነ ጊዜ በሚል ከዘጋች አንድ ወር ሊሆናት ነው። አድማጮች የምትከታተሉት ከዶቼ ቬለ DW የሚተላለፈውን የዓለም ዜና ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን ዛሬ አዲስ ማሻሻያ የተደረገበት ህግ ፈረሙ። ማሻሻያ በተደረገበት ህግ መሰረት ለዩክሬኑ ጦርነት በተደረገው ክተት የማይሳተፉ የሩሲያ ተጠባባቂ ኃይሎች ወይም ወታደሮች እስከ 10 ዓመት እስራት ይጠብቃቸዋል ነው የተባለው። ሩሲያ እንዳለችው ፑቲን ከዚህም ሌላ ቢያንስ ለአንድ ዓመት በሩሲያ ጦር ውስጥ ለሚያገለግሉ የውጭ ዜጎች የሩሲያ ዜግነት የሚሰጥ ሌላ ህግ አስደግቋል። ፑቲን ባለፈው ሮብ ነበር 300 ሺህ ተጠባባቂ ኃይሎች በዩክሬኑ ጦርነት እንዲሳተፉና የሩሲያ ጦር እንዲቀላቀሉ ጥሪ ያስተላልፉት። የክተት ጥሪው ግን ከፍተኛ ተቃውሞ ገጥሞታል። ይህንን ለመቃወም ዛሬ ከሁለት ሰዓት ቀደም ብሎ ሞስኮ ውስጥ ሰልፍ የተጠራ ቢሆንም ፖሊስ አደባባይ ለመውጣት የሞከሩ ሰዎችን እየበተነና ሰልፈኞችን እያሰረ ይገኛል። እንደ የሩሲያ የሰብአዊ መብቶች ምክር ቤት ኃላፊ የውጊያ ልምድ የሌላቸው ወንዶች በአሁኑ ወቅት ለጦርነት በግዳጅ እየተመለመሉ ይገኛል። ኢራን ውስጥ በአንዲት ወጣት ሴት ሞት ምክንያት ለቀናት በዘለቀው ህዝባዊ ተቃውሞ የሞቱት ሰዎች ቁጥር በጥፍ ጨመረ። የኢራን የመንግስት መገናኛ ብዙሃን ትናንት ማምሻውን እንደዘገበው የሟቾች ቁጥር ወደ 35 ከፍ ሲል ቢያንስ 17 ሰዎች ጉዳት ደርሶባቸዋል። ከዚህም በተጨማሪ በሰሜናዊ ኢራን ጊላን ግዛት ብቻ ከ700 በላይ ሰዎች በቁጥጥር ስር ውሏል። ተቃውሞ የተቀሰቀሰው የ22 ዓመቷ ማሻ አሚኒ ባለፈው ሳምንት አርብ ህይወቷ በማለፉ ነበር። ወጣቷ ጸጉሯን በአግባቡ አልሸፈንሽም በሚል ይህንን በሚያስከብር የስነ ምግባር ፖሊስ በቁጥጥር ስር ውላ ነበር። ነገር ግን ወጣቷ ምክንያቱ ባልታወቀ ምክንያት ፖሊስ ጣቢያ ውስጥ ራሷን ስታ ሆስፒታል ከገባች 3 ቀን በኋላ ህይወቷ ማለፉ ተዘግቧል። ምንም እንኳን መንግስት የወጣቷ ሞት መንስኤ ልብ ድካም ነው ቢልም አደባባይ የወጡት ሰልፈኞችና የሰብአዊ መብት ተሟጋቾች ወጣቷ እስር ቤት ውስጥ ማሰቃየት እንደተፈጸመባትና ለሞቷ መንስኤ ጭንቅላቷ ላይ መመታቷን ይገልጻሉ። የኢራን የሀገር ውስጥ ሚኒስትር አህመድ ዋሂዲ ግን ይህንን ያስተባብላሉ። እንደ የኢራን የሰብአዊ መብት ተሟጋጅ ድርጅት IHR ከሆነ እስከ አርብ ድረስ በተቃውሞ ሰልፈኞቹ ላይ በተወሰደው የኃይል እርምጃ መንግስት እንደሚለው 35 ሳይሆን በትንሹ 50 ሰዎች ተገድለዋል። በመጨረሻም የስፖርት ዜና አለን። የሁለት ጊዜ የኦሎምፒክ ሻምፒዮና አሸናፊ ኬንያዊው አትሌት ኤሊዮድ ኪፕቾኬ ነገ በሚካሄደው የበርሊን ማራቶን እንደ ጎርጎሪዮስ አቆጣጠር በ2018 ያስመዘገበውን ይፋዊ የዓለም ክብረ ወሰን እንደሚያሻሽል ተናገረ። የ37 ዓመቱ ኬንያዊ ከዚህ ቀደም 3 ጊዜ የበርሊን ማራቶንን ሰዓት እያሻሻለ ያሸነፈ ሲሆን የመጨረሻውን ክብረ ወሰን ከ4 ዓመት በፊት 2 ሰዓት ከ1 ደቂቃ ከ39 ሰከንድ በመሮጥ አስመዝግቧል። ከኪፕቾኪ ጋር በነገው ሩጫ 45000 ሯጮች በጀርመን መዲና በርሊን ይሰለፋሉ። ከነዚህ ሯጮች አንዱ ታዋቂው የቀድሞው የብራዚል የእግር ኳስ ተጫዋች ሪካርዶ ካካ ይገኝበታል። እሱም 42 ኪሎ ሜትሩን ከ3 ሰዓት 40 ደቂቃ ባነሰ ሰዓት ለመጨረስ እቅድ ይዟል። ኪፕቾኪ እስካሁን ከተሳተፈባቸው 16 የማራቶን ሩጫዎች 14ቱን አሸንፏል። በነገው ሩጫ ኢትዮጵያዊው ጉዬ አዶላ ምናልባትም ብርቱ ተፎካካሪ ይሆናል ተብሎ ይጠበቃል። ኢትዮጵያዊው ሯጭ በ2018 በተካሄደው የበርሊን ማራቶን ከኪፕቾኪ ቀጥሎ ሁለተኛ ሆኖ መጨረስ ችሏል። ይህ ዶቼ ቬለ DW ነው። አድማጮች አርዕስተ ዜናው በድጋሚ ነው። የኢትዮጵያ መንግስት ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች ሰሞኑን በኦሮሚያ ክልል ሆሮ ጉሩ ወለጋ በንጹሃን ዜጎችና በአካባቢው ሚሊሺያ አባላት ላይ ግድያ ፈጽመዋል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። ኡጋንዳ ውስጥ በኢቦላ በሽታ የሞቱ ሰዎች ቁጥር ወደ 11 ከፍ አለ። በአሁኑ ሰዓት ሌሎች 11 ሰዎች በተዋሲው የተያዙ ሲሆን ከነዚህ ጋር ግንኙነት የነበራቸው 58 ሰዎች ክትትል እየተደረገላቸው ይገኛል።
የሩሲያው ፕሬዝዳንት ቭላድሚር ፑቲን ለዩክሬኑ ጦርነት በተደረገው ክተት የማይሳተፉ የሩሲያ ተጠባባቂ ኃይሎች ወይም ወታደሮችን እስከ 10 ዓመት እስራት የሚቀጣ ሕግ ዛሬ ፈረሙ። ነገ በሚካሄደው የበርሊን ማራቶን ኬንያዊው አትሌት ኪፕቾጌ ከዚህ ቀደም በርሊን ላይ ያስመዘገበውን ይፋዊ የዓለም ክብረ ወሰን እንደሚያሻሽል ተናገረ። ዜናው በዚህ አበቃ። መልካም ቆይታ።